የፀሐይ አየር ሜዳ የፕላቲኒየም ደረጃ አጋር የኢትዮጵያውያን ሀብትና ኩራት ፓን አፍሪካዊ አገልጋይ የኢትዮጵያ አየር መንገድ ነው። አፍሪካውያንን ከዓለም ዓለምን ከአፍሪካ ያገናኛል። ትናንትም ዛሬም ነገም ይበራል። የፀሐይ አየር ሜዳ የአቪዬሽን የቴሌቪዥን ዝግጅት የፕላቲኒየም ደረጃ አጋር በዘመን እየዘመነ ተደራሽ የባንክ አገልግሎቱን ለመላው ኢትዮጵያውያን በትጋት የሚያቀርበው ዘመን ባንክ ነው። ውድ የፀሐይ አየር ሜዳ የአቪዬሽን ፕሮግራም ቤተሰቦቻችን ሰላም፣ ሳምንቱን እንደምን ሰንብታችኋል? በእኛ በኩል ካለፈው ሳምንት የቀጠለውንና ለመጀመሪያው ኢትዮጵያዊ የኢትዮጵያ አየር መንገድ ዋና ስራ አስኪያጅ ከነበሩት ኮሎኔል ስምረት መድኃኔ ጋር ከልጅነት ትውስታቸው ጀምረን በኢትዮጵያ አየር ኃይል ቀጥሎም ወደ ኢትዮጵያ አየር መንገድ የመጡበትን ሁኔታ የተጨዋወትንበትን የክፍል ሁለት መሰናዶ ይዘን ቀርበናል። ልክ ያነው የፈለጉት መንገድ ሳይጎዳ አየር መንገዱን እንዲያስተካክላቸው ልጆቻችን እንዲበሩ፣ ነገ ግን እንዳንዋረድ ተብሎ ያችን ፈጸምኩላቸው። ፈረንጆቹ የምናሰናበተው በዚህ ምክንያት ነው እንጂ አንፈልጋችሁም፣ ኢትዮጵያዊ መሆን አለበት በሚል በናሽናሊስት ፊሊንግ አይደለም። ይህን ለቦርድ አቀረብኩላቸው። በኋላ መጨረሻ ላይ ትእዛዝ መጣ ከጽህፈት ሚኒስቴር ተላልፈዋል ወደዛ የሚል ትእዛዝ መጣ። ስለዚህ ትእዛዝ ነው እንጂ እርስዎ ፍላጎት ተጠይቆ አልነበረም። በዛሬው የክፍል ሁለት ዝግጅታችን ወደ አየር መንገዱ በምክትል ስራ አስኪያጅነት ከተመደቡ በኋላ ስለነበራቸው የስራ ቆይታና ኋላም የመጀመሪያው የአየር መንገዱ ኢትዮጵያ ዋና ስራ አስኪያጅ ሆነው ሲሾሙ የነበረውን የሽግግር ፈተና በግርማዊ ጃንሆይ አፄ ኃይለሥላሴ የተወጠነውንና አየር መንገዱ በኢትዮጵያ እንዲመራና በወቅቱ በውል ስምምነት አየር መንገዱን እንዲያደራጅና እንዲያስተዳድር ኃላፊነት ተሰጥቶት ከነበረው የአሜሪካው ትራንስወርልድ ኤርላይንስ ሰራተኞች ሁሉም የስራ መደቦች በኢትዮጵያውያን እንዲያዙ በታቀደበት የኢትዮጵያናይዜሽን ፕሮግራም የሽግግር ሂደት ውስጥ ያጋጠሟቸውን ፈተናዎችና ለዚህም በጊዜው ከየማዘን የነበሩ ድምፆችን በልካቸው በማድመጥ ጊዜውና ሂደቱ ላመጣቸው ፈተናዎች የሰጡትን በብልሃትና በትዕግስት የተሞላ አመራር ጥበብ ከትዕግስት ማደራቸው አጫውተውናል። እስኮጣ ድረስ ይሄ ሰውዬ ማርኬቲንግን ይመራ ነበር። እሱ የኛ ፌለር አንዳንድ ኢትዮጵያናይዜሽን የሚባለውን ፌለር ያጋጠመን እዛች ላይ ነው። ኮመርሻል የሽግግሩ ጊዜ በዓለም ላይ በነበረ የነዳጅ ዋጋ መጨመር ሁኔታና በሀገር ውስጥ እየተፋፋመ በነበረው የስርዓት ለውጥ ወቅት ዋዜማ እንደመሆኑ ትኩረትን ሁሉ በአንድ አቅጣጫ አድርጎ የአየር መንገዱን ቀዳሚ ስራዎች ለማከናወን ካለመቻሉን በላይ በተለይ የአንድን አየር መንገድ የወጪና የስራ ሁኔታ በዋነኝነት የሚወስነው የነዳጅ ዋጋ ድንገታዊ መናር ያስከተለው የስራ መቀዛቀዝ፣ ገና ባልጠኑ እግሮቹ ለመቆም በሚሞክረው የአየር መንገዱ የመኖርና ያለመኖር የህልውና ስጋት በደቀነ ጊዜ የተወሰዱ ፈጣንና ስልታዊ ስራዎችን የመሩበትና ያስፈጸሙበትን ሁኔታ፣ ከዛሬው መሰል አየር መንገዱ ፈጣን መፍትሄ ሰጭና ስልታዊ አመራር ጋር ያለውን የትውልድ ቅብብሎች በማዛመድ በማይሰለች የታሪክ አነጋገር ለዛቸውና የሚያስደንቅ የማስታወስ ችሎታቸው በሰፊው አጫውተውኛል። ምክንያቱ ይለያይ እንጂ ጎሉ ያው ነው። ጎሉ ምንድን ነው? ኢትዮጵያኖች ስራ እንዲይዙ ነው። ይሰራሉ። እሺ። ነገር ግን ለኢትዮጵያኒዜሽን ሲባል ስታንዳርድ መውደቅ የለበትም። የፕሮግራማችን ጊዜ በሚፈቅደው ልክ የዛሬውን ክፍል ሁለት ዝግጅታችንን እናሆ። ያው ጦርነት እኮ ነው። አየር መንገድ ማለት የሰላማዊ ጦርነት በውድድር ዓለም ላይ ገበያውን ለማሸነፍ ትወዳደራለህ። እዛ ላይ በጥይት አለ የምትተኩሰው፣ በሰርቪስ ነው የምታሸንፈው። ኦንታይም ፐርፎርማንስ፣ ሴፍቲ ሬኮርድ ምናምን ይባል። ያንን ማጠናከር ያንን ዋህል ዴዲኬሽን ይጠይቃል። መስጠትም ደግሞ ትችላለህ። አንተ አንድ ሰው ሪሊ ፍሌክሲብል የሆነ ሰው ከሆንክ፣ አለበለዚያ በአይዲዮሎጂ ወይም በፌይት የተመሰረተ እርምጃ ስትወስድ አያዛልቅም ብዙ ጊዜ ብዬ አምናለሁ። ኢንቴንሽኑ ብሪያው ጋር ውስጥ የገቡ ዴቨሎፕመንት እንዳይፈጠር የኤክስፕሎሬሽኖቹን ሁሉ ያፈርሳሉ። አንደር ኢመርጀንሲ ለው እኮ ነበረ ኡጋዴን የሚተዳደረው ለብዙ ዓመት። ጎ ባክ ቱ ኤርላይን
እና ይሄንን ያሰብኩ ነው ቢያልኩት ኋላ መጨረሻ ላይ ትዛዝ መጣ ከጽፈት ሚኒስተር ተላልፈዋል ወደዛ ሚል ትዛዝ መጣ እሱ ነው ትዛዝ ነው እንጂ እሱ ፍላጎት ተጠይቀ አልነበረማ እና ቦርድ ዲስከስ ያደረገበትን ሚኒትስ ሰብስበው ጃሰፋ አብብሎ ሰጡኝ እንድትጠነቀቅ ብዬ ነው እንድታውቅ ብዬ ነው የምትፈለግበትን ተባልኩኝ ተቀብዬ መጣሁ ግን ከመጣሁ በኋላ መጀመሪያ ማረጋገጥ ነበር ያለብኝ ኢትዮጵያኒዜሽን ፕሮግራም ባዙም የምታምንበት ነው ያምንበታለሁ ግን አስፈላጊነቱ ከሌላ አስፈላጊ ነገሮች ጋር መመዛዘን አለበት አልኩኝ ስለዚህ እኔ መጀመሪያ አየር መንገዱን ማወቅ አለብኝ ሳላውቅ ዝም ብዬ ውሳኔን ሄኖ ያኑ አልልም አኩና ሶስት ወር ሙሉ ምንም አልሰራሁም ለመናገር ሁለት ጀነራል ማኔጀሮች አነጋገርኩ ተለወጠ አንደኛው አንድ ፓይለት ነበር ኋላ ደግሞ የሴልስ ማን ነበር ሴልስ ኮመርሻል ማን ነው የሚባለው የመጀመሪያው ኤስአይር ይባላል ሁለተኛው ግሪንዎልድ ይባላል እነሱን አስተያየታቸውን አቋማቸውን ስለ አየር መንገዱ ስለ ኢትዮጵያ አየር መንገድ ምን አላቸው ስላቸው የቲደብሎን ያመጡልሃል ያን ጊዜ አየር መንገዶች ናቸው በሚያደርጉበት ጊዜ ነው እነዚህ ቲደብሎን እና እነዚህ ፓዮኒር ኤርላይንስ ናቸው እና በአለም ላይም ጭምር በአለም ላይ በጠቅላላ የተፈጠረው አሜሪካን ሀገር ነው አክቹዋሊ ሬጉላር ሰርቪስ እና ከኤልኤም ዩሮፕ ውስጥ መጀመሪያ ጀምሮ እሱን ምን ማለት ይችላል ለሁሉም ነገር የነሱን አስተያየት ፕላስ በምን የተመሰረተ አስተያየት እንደሆነ አስረዱኝ ዴፒቲ ጀነራል ማኔጀርስ ደግሞ የሚሰሩ አሉ የፍላይት ኦፕሬሽንስ አለ የቴክኒካል ሰርቪስ አለ የሴልስ አለ የሰርቪስ አለ የፋይናንስ አለ ቤሲክ ደግሞ እዚያ አምስቱ ናቸው እነሱን ሁሉ አነጋገርኩኝ ፈቃዳቸውን ጠይቃለሁ ከበታቻቸው ያሉት ሰዎች ደግሞ ስላቸውን ያስረዱኝ ስላቸውን ይፈቅዳሉ ደሰላቸው ነው ምንም ነገር እስከ መጨረሻ ሱፐር ፈርስት አንተ ሰራፊኛ ነህ መጀመሪያ ወደ ማኔጅመንት ስትገባ ትሾማለህ ሱፐርቫይዘር ትባላለህ ስራውን ስራለህ ሰው ታሰራለህ እዛ ድረስ ወደ 400 ሰዎች ይሆናሉ አነጋገርኳቸው በዚህ በሶስት ወር ውስጥ በእውነት አዎ ሐሳባቸውን ፍላጎታቸውን አዎ ችግራቸውን የሚያውት እንዴ ችግራቸውን እንታች ያለው አንድ አካውንቲንግ ውስጥ የሚሰራ ልጅ ለምሳሌ እኔ ምን አውቃለሁ ምን ያገባኛል እና የምጠይቀኝ አለኝ እንዴ ሰው ነህ እኮ አንተ ሐሳብ አለህ አካውንት አንተ መሆኑ እርሳው አዜ ሰው ኦብዘርቭ ያደረከውን ነገር ንገረኝ ማትረገኝ ሆነ ደግሞ ለከላ እኮ አገኘዋለሁ ከዛ አገኘዋለሁ ከሌን ይነግረኛል ከሌን ይነግረኛል ስራህን ብቻ ማወቅ ሳይሆን አስተያየት ምን ስለ አየር መንገድ አብዛኞቹ ደስ አላቸው አንድ ዴፒቲ ጀነራል ማኔጀር ተብሎ የመጣ ሰው መጥቶ አስተያየትን ጠየቀኝ የማላውቀው ነገር ለምሳሌ አካውንቲንግ ስትገባ ኤርላይን አካውንቲንግ ኢንካም ቲኬት እንዴት ነው የሚሸጡ ገንዘቡ የት እንደሚሄድ ስራቸውን አክቹዋሊ ቁጭ ብሎ የሚሰራውን ስራ ሱፐርቫይዘሩ ሱፐርቫይዝ የሚያደርገውን ሰውዬ ጥያቄ የጠየቅኩኝ ኦልሞስት እሱን ስራ ለመስራት እንድችል አል ነው መጠይቆ ጥያቄ በኋላ በአመራርነት ሲቀመጡ ምን እንደሚሰራ ምን እንደሚያዙት መለካትም ይችላሉ የሚሰራውን ነገር ይሄ ዋናው የማችን ሰራተኛው ምን አህል ችሎታ አለው ብቻውን አሜሪካኖቹን ለመተካት ማቴሪያሉ እዚህ ነው ያለው ታች ያንን ለማወቅ ነው የፈለኩት በወሬ እንደዚህ ጎብዝ ነው ምናምን ተብሎ ተወርቶለት አስወርቶ መሸም የሚፈልግ ሰው አለ እኔ እሱ ማወቅም አልፈልግ በስራው ላይ ማየት ፈልጋለሁ ብዬ ነው አብዛኞቹ ፈረንጆች ናቸው አክቹዋሊ ከላይ ያሉት ወርታች ስትወርድ አብሾች ይገኛሉ በሱፐርቫይዘር ሌቨል ቴክኒካል ሰርቪስ ልክ እንደሆነ ግማሹ ፈረንጅ ነው ወይም ግማሽ ባይሆን ሰብስታንሻል አለ ፈረንጅ እና ከፍ ስትል ያንሳል የኢትዮጵያዊ ቁጥር ያንሳል ላይ ስትላ አሜሪካን ነው አብራሪዎቹም ጭምር ብዙዎቹ አሜሪካኖች ነበሩ አይደል አዎ አዎ ካፕቴኖቹ አስተዳዳሪዎቹ ሁሉም አሜሪካኖች ናቸው ካፕቴን አለማየው እርሶ እዛ ያሉን አይደለ ካፕቴን ይሁንት
አረ ሳልመጣ በፊት ነው ሳልመጣ በፊት አዎ ካፕቴን በዲስ ላይ ሆነ ዲስ 6 ሆኖ እኔ ስመጣ 707 720B ላይ ካፕቴን ነበር አዎ እንዴ ነው የመጀመሪያው ጀት አዎ የሆነ ለዚህ ነው እና ይሄንን ካደረኩ በኋላ የተደዳሁት ነገር ያየር መንገዱ ፕራዮሪቲ የሚሰጠው ችግር የእድገት ነው እንጂ አሜሪካኖችን ማባረር አይደለም። ይሄን ላይ ኮንክሉዥን ደረስኩኝ። አሜሪካኖችን ማስናበት ለኢኮኖሚክስ ነው። በደሞዛቸው እስከ 10 ድረስ በደሞዝ የምናወጣው ወጪ በማምጣት በመመለስ ምናምን የምናወጣው ወጪ ያንን ስራ ለመስራት የሚችል ኢትዮጵያዊ ጋር ተማዝ ነው ወደ 10 ይጠጋል ኦን አቨሬጅ አንዳንዱ 15 ሊሄድ ይችላል። ለምሳሌ ጀነራል ማኔጀር ፖዚሽን አለ አዎ እኔ ያስኩትን ደሞዝ ይዤ ጀነራል ማኔጀር ብሆን ኢትዮጵያ አየር መንገድ የሚያተርፈው የኔን ደሞዝ 15 ታህል ነው። አየ አን 10000 ብር 15000 ብር ያገኛል ሰውዬው። በዛ ላይ መንግስት ታክስ ይከፍልታል። ያን ታክስ ደምርበታል። እኔ በማገኘው ገንዘብ አየር መንገዱ ለኔ በሚሰጠኝ ገንዘብ ከዛ ታክስ ከተከተ በሶስት ታካፈለው 15 ይመጣል። ሃይስት ሬሽዮ ዲፈረንስ ያለው አት ዘ ቶፕ ነው። ቶፕ ነው። ዝቅ ያክ ስቴል ያንሳል ያንሳል ያንሳል። ግን ኦን አቨሬጅ ከስድስት እስከ 10 ድረስ ይሄዳል። በዛ ፊልድ ውስጥ ያለው ኤግዛክት ካልኩሌሽን አሁን አላስታውሰውም አላደረኩም። ራፍ ነው ለውሳኔ። ዴፊኒትሊ ፈረንጆቹን በማስተናበት ኢኮኖሚክ አድቫንቴጅ አለው without considering the extra dedication extra work alla lagre blo misrawo neger satasgeba befit ihe taria frenjochu mennasnabeto bezi mikniat no inji anfelgachu ethiopia yimon allebet bemil be nationalist feeling aidellem in le border karapulachu yesi tilli controversy neber hema buzu neber gin mecheresha lay ishi yihun nya gidellem እዛን ጊዜ ቦርድ ውስጥ ነበሩ ሉል ራስ መንገሻ የለም እሳቸው ከለቀቁ በኋላ ነው። እዛን ጊዜ ቸርማኑ ባራን ባራስ ማተም ስላሴ ይባላሉ። እሳቸው ነበሩ። ጂና ሰፋ ሁሉ እዛ ውስጥ ነበሩ። አቶ ሙላቱ ደበበዛ ነበር። ብዙ ማውቃቸው ሰዎች አሉ። እዛ ማውቃቸው ሲል በሩቆ ማውቃቸው ኋላ ደግሞ ወዳጅም ይሆኑ አሉ። አዚ ጎል ምክንያቱ ይላይ እንጂ ጎሉ ያው ነው። ጎሉ ምንድነው? ኢትዮጵያኖች ስራ እንዲይዙ ነው። ይሰራሉ። እሺ። ነገር ግን ለኢትዮጵያኒዜሽን ሲባል ስታንዳርድ ሞዴል የለበትም። ግን እኩል ተሆኑ ወይ ከተሻሉ ከበረጁ ከተሻሉ ስራም መስራት የሚችሉ ሰዎች ካሉ ግን መሾም አለባቸው። አንዳንዶቹን ካቴጎሪ ፈረንጆችም የሚችል ኢትዮጵያዊ ቢመጣም አትሰላበቱም። እናንተ ለድገት እናወራለን። ለምሳሌ ፓይለቶች አምስት ፓይለቶች ነበሩ ፈረንጆች። ብዙዎቹ ሲጀመር ጀምሮ የነበሩ ናቸው። ብዙዎቹ ማለም ግንባሹ ልበል። እነሱን ማባረር እና እነሱን ለመተካት አራት አምስት አመት ሰው ማሰልጠን አለብህ። በዚህ በአራት አምስት አመት ውስጥ እድገትን ትቀጫለህ ማለት ነው። ስለዚህ ማድገስ ከቻልን ድረስ ይኖሩ ሰዎቹ ይኖሩ በሪታየርመንት ለሁሉም ይላሉ። እኔ ቀሩታ ግማሽ በመ ከ15ቱ ወይ 10ሩ ወይም ይሄን ያህል 15ቱ ሊሆኑ ይችላሉ። ሪታየርመንት ተግተዋል 60 አመት ሲሞላ ማቆም አለበት። እኔ የሚል ህግ ነበር ያን ጊዜ። አሁን 60 ወር ታርጎታል መስለኝ። ስለዚህ ፓይለቶቹን አንነካቸው። እነሱ ስላሉ ኢትዮጵያዎችን ፕሮግረስ አንቀጭም። ግን አውሮፕላናችን እየገዛን ሩቱን እያስፋፋን ካልሄድን አየር መንገዱ ተስፋ የለውም ለማደግ ለመኖር ካላደገ መኖር አይችልም በሚል አስረዳሁኝና በዚህ ተረከብኩት። ያንን ስራ ጀመርኩት። ተቀበለ ቦርድ ደስ ነው ያላቸው። እስቲ እናያለን ብቻ ሄ ፈረንጆ ፖለቲካሊ ግን አንዳንድ ሬስታንስ ይኖራል። ለምንድን ነው ፈረንጆቹን ዝም ብለው የምታስቀምጡት የሚል ነገር ይመጣል። ግን እስቲ እንቋቋማለን ሲመጣ እንቋቋማለን በሚል መጣ። ደግሞ በዝም አሉ። እውነትም መጣ ወደ ኋላ ጊዜ ምን ብሎ እንደዚሁ አላለም። እኔ ምን ድርሻለሁ ለምን አለ። ፈረንጁ እንዳይሄድ ነው ወይ የተባለ ቦሬ ብዙ ፕሮፓጋንዳ ነበር። እሱን ተቋቋመን። ልክ ጃንሆይ በፈለጉት መንገድ
ሳይጎዳ አየር መንገዱን ያሳካላችሁ ልጆቻችን እንዲበሩ ነገ ግን እንዳንዋረድ ተብሎ ያችን ፈጸምኩላችሁ። ማምንበትም ነገር ነው ማላምንበት ቢሆን አልቀበልም ነበር ሳይ ይሄን ለቦርድ ያቀረቡት ምክትል ስራ አስኪያጅ ሆነው አዎ በተሾሙበት ጊዜ ነው። ስለዚህ እርሶ ወደ ዋና ስራ አስኪያጅነት ሲመጡ ከርሶ በፊት ጆብ ራሚት ነበር ከርሶ ኢሚዲየት ኦ ስለተከብኩት አዎ ብራሚት አዎ እንግዲህ ወደ ዋና ስራ አስኪያጅነት መጡ። ከዛ በኋላ በጣም ብዙ ፈረንጆች ነበሩ አሜሪካኖች ነበሩ ካብራሮች ሌላ ምንም የለም ቀስ ያሉ አብራሪዎቹን የሚተካከሉ የሚባለው የተመረቀው እኔ እንደውም ጀነራል ማኔጀር ሳልሆን አንድ አመት ሁለት አመት ሲቀረኝ ነው ኤቭሪ እንደው ሜጀር የሆነ ሮል በኢትዮጵያ ተይዟል። ፍላይት ኦፕሬሽንስ አለማየሁ ተሾመ። ቴክኒካል ሰርቪስስ ካፕቴን መሐመድ ተሾመ። ሴልስ ኤንድ ሰርቪስስ የሚባል እሱ ትንሽ ተንገዳግዶ ነበረ። የተሾመው ሰውዬ ተቀባይነት አላገኘም። ትንሽ እዛ ላይ ዛት ዋዝ ዊክነስ። ለሱ መሪ እንዲሆን እንደዚሁ እንደ አድቫይዘር ይምጣ ተብሎ አንድ አሜሪካን የሳውዲ አረቢያ ኤርላይንስ ጀነራል ማኔጀር የነበረ ቲደብሌ የነበረ ሳውዲ አረቢያን የሚያካሄደው እሱን አማካይነትህ ይጠቅመኛል፣ ነገር ግን ይህንን የማርኬቲንግ ፋንክሽኑን ብትመራ ይበልጥ ትረዳኛል አልኩት። በስንት ትግል ከቲደብሌ ጋር ተከራክሮ ካልፈለጋችሁ ተውት የለቃለሁ እስከሚል ድረስ እዛ ያለው ደግሞ አንድ ቲደብሌ ቫይስ ፕሬዚደንት ስፔሻል ሰርቪስ የሚባል አንድ ፓይለት ነበረ። እንደምታደርገው ለስሞት አለብን እንደም ለመጨመር አለብን ይፈልግ የራሱን ፓይለቶች እኮ እዚህ ለመላክ ይፈልጋል። ተጣልተው ነው የተሾመው። ስለዚህ እኔ ያለሁኝ ስኮጣ ድረስ ይሄ ሰውዬ ማርኬቲንግን ይመራ ነበር። እሱ የእኛ ፌለር አንዳንድ ኢትዮጵያናይዜሽን የምትባለዋን ፌለር ያጋጠመን እዛች ላይ ነው፣ ኮመርሻል ሴልስ ላይ ነው። የሳውዲ አየር መንገድ ከኛ ይህን ያክል ያንስ ነበር ማለት ነው? በወቅቱ ይበልጥ ነበር። ይበልጣል። ከዛ ማኔጀር የነበረ ሰው ነው እኛ ጋር ለማ ከዛ ማኔጀር ሆኖ ቲደብሌ ተመልሶ ነበር አሜሪካ ተመልሶ። አሁን ኢትዮጵያ አየር መንገድ ማኔጀር ሳይሆን እንደዚሁ እንደ ላያዘን ሆኖ አማካሪ ሆኖ የሚቀመጥ ሰው ከቲደብሌ ጋር ኮኔክሽን የሚያረጋግጥላቸው የእኛ ስም ስላለ አንድ ሰው ደግሞ እዛ መጫ ያስፈልገናል በሚል የመጣ ሰው ነበር። ግን በጣም ጥሩ ሰው ነው። በጣም ጠቀምን ለኛ ጀነራል ማኔጀር ከነጭራሹ። አሁን ክራይሲሱ ሲመጣ በ1973 ፊውል ራይስ ይወጣ ሊዝ አውሮፕላናችንን ውጭ ወስደን ማክራይ ስንፈልግ ሳውዲ ሄዶ የኢትዮጵያ 707 እዛ በሙሉ እንዲረከብ ያስደረገ እሱ ነው። ይህ ሰው ነው እምቢ ካሉ በኋላ ለሳውዲ አውሮፕላን ማከራየታችንን አውቃለሁ። አዎ ይሄ ሰውዬ ሳውዲዎቹን ያውቃል፣ አሜሪካኖቹን ያውቃል፣ ፐርሰናል ያውቃቸው። ፕላስ ደግሞ ሬፒቴሽኑ በጣም የተከበረ ነው እዛ። እና መጀመሪያ የላክነው እዛ አንድ ኢትዮጵያዊ የኢትዮጵያ አየር መንገድ ኃላፊ ለመሆን ካንዲዴት የነበረ ሰውዬ ነው። እዛ ሳውዲ አረቢያ ሄዶ አውሮፕላን ለማከራየት ኃላፊ ሆኖ ሄደው የኢራንን እኔ ሆንኩኝ፣ እኔ ወሰድኩኝ። በጣም ክራይሲስ ስለነበረ ጊዜም ያለን ለማሰብ ለመመርመር ምናል በቃ ዘይት ኤክስፖርት የሚያደግ አገር ማን ናቸው? ቀላል ናቸው። ሳውዲ አረቢያ፣ ኢራን፣ ናይጄሪያ፣ አልጄሪያ አቀባቢያችን ያሉ ኤክስፖርተርስ ናቸው እነዚህ። ኦኬ፣ ገንዘብ እነሱ ጋር ይመጣል። እነሱ ለመሸጥም ለመግዛትም ለመቀበል ሰውም አብሮ ይመጣል፣ ይሄዳል፣ ይመላለሳል። ምናልባት ትራንስፖርቴሽን በቂ ላይኖራቸው ይችላል። እድላችን አሁን ሄደን እነሱ ጋር እኛ አለን በሙሉ ፓይለቱንም ቴክኒሽያኑ ሁሉ ጀን አውሮፕላኑ እናቀርባለን ብንላቸው ይከራዩ ይችላል ብለና ተወሰን። ኦኬ፣ ይሄንን መከፋፈል አለብን። አንድ ሳምንት ውስጥ እኮ ነው እኔ ኢራን ኤር እሱን እኔ ወስዳለሁ አልኩኝ። ምክንያቱም የኢራን ኤር ጀነራል ማኔጀር የነበረው ሀዴሚ ይባላል፣ ባህይ ነው። ስለዚህ አንደኛ ደግሞ ኤርፎርስ ጀነራል ነው፣ የኢራን ኤርፎርስ ጀነራል ነበረ ነው። ከንጉሱ ጋር በጣም ቅርብ ነው፣
ፍላይንግ ማስተምሮታል መሰለኝ አውቅ እና ኢትዮጵያ አየር መንገድን ደሞ በጣም እንዲወድ አድርገዋለሁ በአያታስ ሰባ ላይ ብዙ ጊዜ እንገናኛለን ስለዚህ ያችን እንትን ሚውቹዋል ሪስፔክት እና መተማመን ልጠቀምባት እኔ እሷን ወስዳለሁ የተከፋፈል ናይጄሪያን ሰውዬ አልጄሪያን ሰውዬ ወሬባ መጀመሪያን ኢራን አገኘሁኝ እኔ ሰው ሁሉ ምንድነው እነዚህ ሻንቅሎች የምታበላብን ሲሉት እዛ ጠላት ሰውዬው እንዳንተ ባይ ስለሆነ ነው ኢንተርናል ፖለቲክሳቸው ውስጥ ነው እሱ ቆይታቸዋል ያስተምሯቸዋል ብሎ ትንሽ ቤልጅም ነበረች የቤልጅግ አየር መንገድ ሳቢና ሳቢና ነበር ኖ አፕላይ ያደረጉት እነሱ ነበር አንድ ናቸው የጠየቁትም ዋጋ ከፍ ያለ ነው ብሉም አልተማሉ ምናምን አላሉም ያው አዚ ኮምፒውተር መጠን በንድ እኛ ተወሰነልን ይህ በስንት ዓመተ ምህረት ነው ያስታውሳሉ 73 በፈረንጅ አቆጣጠር ወደ ኤንድ 73 ነው በሙሉ 74 እዛ ሰራን በፊውል ክራይሲስ ጊዜ ፕላስ ደግሞ ይሄ አሁን የሚሉኝ ፊውል ክራይሲስ እኮ እዚህ ለውጡንም ካቀጣጠሉት አንዱ ምክንያት ነው አዎ ለውጡም እዚህ የበሰለ ነው አዎ ያ ሚክስ ነው ከፖለቲካልና የዓለም ሁኔታና የሀገር ውስጥ አለመረጋጋት አለ እኛ ግን ቀደም ብለን የሀገር ውስጥ አለመረጋጋት ነው በተለይ የነገሊ የመጀመሪያ የአርሚ ሪቮልት ምግብና ምናምን ውሃ ተበላሸብን ብለው አለቆቹን አሰሩ ኋላ የምድር ጦር ኃላፊ የነበሩት ጀነራል ደረሴ ዱባለ የሚባሉ ለመመርመር ሄዱ እሳቸውም ታሰሩ እዛ ኋላ አበራ ወልደማርያም የኤርፎርስ ቺፍ ነው እሱ አስታቅጠ ብሎ እሱ ነው ሰዎቹን አስፈጽምላቸዋለሁ ይህንን ብሎ ሰውዬው ልቅቆት አሉ ልክ ነው ወደ ፊውል ክራይሲሱ ስንመለስ ምክንያቱም አሁን ወደ ምን አስታውሶኝ ነው ኮቪድ አሁን በቅርብ ትልቅ ዓለም ላይ ቀውስ የፈጠረ ነበረ በተለይ በተለይ ለአየር መንገዶች በጣም ፈታኝ ጊዜ ነበረ የኢትዮጵያ አየር መንገድ ወዲያው የነበሩትን አውሮፕላኖች መንገደኛ ማመላለስ አይችልም በጣም ብዙ አውሮፕላኖች አሉት አንድ አውሮፕላን ደግሞ መሬት ላይ በተቀመጠ ቁጥር በጣም ከፍተኛ ኪሳራ ነው አውሮፕላን ሁሌ አየር ላይ ሲሆን ነው ትርፍ ያለው እና ወዲያው የመድኃኒት ማጓጓዝ ሌሎች እቃዎች ግን እቃ መጓጓዙ ይኖራል ስለዚህ ወዲያው የመንገደኞች አውሮፕላኖችን ወደ እቃ መጫኛ ወይም ጭነት አገልግሎት አድርጎ ከኪሳራ ራሱን አድኖ እንደውም ብዙ ትርፍ አግኝቶ ሰራተኞችን ሳይቀንስ የተቋቋመበትን አመራር እና ብልሃት ስናየው እነዚህ አይነት ነገሮች ከድሮም ጀምሮ ቀደም ብሎ አንድ ችግር ሲመጣ ወዲያው ለዛ ችግር መፍትሄ መስጠት እና ያንን ነገር ማለፍ የነበረ የተቋሙ ታሪክ ነው ብዬ እንዳስታውስ ስላደረገኝ ነው አሁን ያነሳውሉት አዎ ትክክል ዓለም ላይ የሚሆነው ነገር እኔ ጋር ይመጣል ብለህ መገመት አለብህ እኛ እንዳጋጣሚ ያን ጊዜ አገራችን ውስጥ ተርሞይል ተነሳ ገበያችን ወደቀ ገቢ ሲወድቅ ነቃን ይሄ ባጭሩ የምትቀር አይደለችም የምትቀጥል ናት ስለዚህ ሰዎቻችንን ስራታችኋል ብለን ማባረር አውሮፕላኑን ግራውንድ ማድረግ ኪሳራ ውስጥ መግባት እንዳንገባ ሁሉ ራሷን ችላ ሄዳ እያከራየች የምትሰራ ዩኒት መፍጠር አለብን ብለን አውሮፕላን ኪራይ አገልግሎት ማለት ነው አዎ ቻርተር በቃ ቻርት እንደ አንድ ቻርተር ወይ ሊዚንግ በመርከብ የታወቀ እንትን አለው አንዳንድ ምናምን ባምዝ ምናምን ነው የሚባለው ስማቸው ረሳሁት ግን ክሩዝ አገልግሎት አዎ ራሱን የቻለ ዝም ብሎ የሄደ ሰርቪሱን ይሸጠ የሚኖር መሬት ለአንድ ቦታ ያልታሰረ ነገር እንደሆን እንደመሆን ነው አየህ ሂድ ውጣ ተመበተን እንዳላችሁ ሁናት ያላችሁ ሄዳችሁ ላበታ ሰላላችሁ የሚል ፊሎሶፊ ካስክ ሰዎቹን ሳትበትን ስራ ፈልገህ ካገኘላቸው አንዴ ከጀመሩ እነሱም ራሱ ይፈልጋሉ መኖሪያ ያላቸውም አውራል ተመልሶታ አይገቡም እና ኤልሜ ይሄ ነበረኝ አሳሰብ ተሰራ አሁን ደግሞ እንደምትለው ዋናው ይሄ በኮቪድ ጊዜ ኢትዮጵያ የመንገድ ለማድረግ የቻለው ሀሳቡ ቢኖርም ላይችሉት ይችላል ነበር
technical service አውሮፕላኑን የመለዋወጥ ማደስ ለውጥ ሲደረግ እንኳን ቴክኒካል ለውጥ ሲደረግ ያንን ለውጥ ኢንተግሬት ማድረግ ችሎታ ከድሮ ጀምሮ ሲገነባ የነበረ ነው። አንድ እሱ ነው። ሁለተኛ የውጭ አውሮፕላኖች የውጭ ሀገር ሰዎችን አውሮፕላን ያመጣን እየሰራን ሰራተኞቻችንን መጨመር ፕላንቱን ማሳደግ ይባላል። ያገኘን እንቀጥላለን የሚል እምነት መኖር አለበት። አንችንም ካልክ ምንም አይሆንም። ግን አለ ገበያ ይኖራል ገበያ ይፈጠራል ብለህ የምታምን ከሆነ ሪዝናብል ከሆነ ትቀጥላለህ፣ ሲመጣ ታድጋለህ። ይሄ ስለነበረ ፕሮብለም ሲመጣ መንገደኛ ጥፍት ሲል አውቶማቲካሊ የካርጎ ከፍ እንዳለ ይታያል። ነገር ግን የካርጎ አውሮፕላን ባንድ ይሞላል። ሌላ አውሮፕላን ደግሞ ንግዛ ብትል ዓለም ላይ የለም ካርጎቹ በሙሉ። ያንተ ብቻ አይደለም የሁሉም ነው የሚሞሉት በአንድ ጊዜ። መንገደኛውን አውሮፕላን ወደዚህ ወደ ካርጎ ለመለወጥ ካፓሲቲው ባይኖርህ ኖሮ፣ ሰው ባይኖርህ ኖሮ፣ ያንን የሚሰራ ልምዱ ባይኖርህ ኖሮ ውጭ ወስደህ ለማሰራት ወጪውም ከፍ ይላል። አሁን ከእንግዲህ ወዲህ ገና ለገና ማላውቀው ነገር አገኛለሁ ብዬ ይህን አውሮፕላን ልኬ በጣም ወጪውም በጣም ከፍ ይላል። ዋናው ነገር በውጤት መገመት አለበት ሰውን እንጂ በውጤት በሚያደርገው ስቴጅ ባይ ስቴጅ በሚያደርገው ውጤት እንጂ በወሬ መገመት የለብህም። አንዳንድ ሰው ለማስወራት ኃይለኛ ነው፣ በቃ ፕሮሞሽን ምናምናምን። መጨረሻ ላይ ስራ ስትሰጠው ስራው አይካሄድም፣ ጉራው ግን ይቀጥላል። እውነት ነው። የዚህ የሰው ኃይል ግንባታችን በኮቪድ ጊዜ ወደ ካርጎ አውሮፕላኖችን ከመንገደኞች እንድንቀይር ያደረገን አንዱ የቴክኒክ አቅም መገንባታችን ነው እና የኢትዮጵያ አየር መንገድ እንግዲህ በቅብብሎች ነው እዚህ የደረሰው። የኢትዮጵያ አየር ኃይል የኢትዮጵያ አየር መንገድ ምስረታ ላይ ሲገነባ ትልቅ አስተዋጽኦ አድርጓል። አንድ ተቋም ለአንድ ተቋም የነበረ የተቋም ቅብብሎች ነበር። ያ ደግሞ እንግዲህ ከእናንተ ጊዜ ጀምሮ አየር መንገዱ አንድ ችግር ባጋጠመው ጊዜ ያን ችግር እንዴት አድርጌ ነው የምፈታው የሚለውን መፍትሄ የመስጠትን ነገር ከዛ ጊዜ ጀምሮ የኛ የኢትዮጵያ አየር መንገድ መሪዎች በቀበብሎች ሁሉ ጊዜ ችግር ሲያጋጥማቸው ችግሩን የሚፈቱበትን መንገድ ይወስናሉ፣ ይተገብራሉ። ያ አመራር ቀበብሎች እችላለሁ የማለት መንፈስ ስሜት አብሮ መጥቷል። ሌላው ትልቁ ቀበብሎች እና እስካሁን ድረስ ያለው መንግስት ከመጀመሪያውም እንግዲህ ግርማዊ ጃንሆይ ይሄን አየር መንገድ ካቋቋሙ ጊዜ ጀምሮ እስካሁን ድረስ እሳቸውን ጨምሮ ጣልቃ የመግባትና የአየር መንገዱን ገቢ ለመንግስት የማድረግ የመሳሰሉት የአየር መንገዱን እድገት የሚፈትኑ ነገሮች አለማድረጋቸው አየር መንገዱ በራሱ ነፃነት ራሱን እንዲመራ እንዲያሳድግ እንዲራመድ የሰጡት ነፃነት እስካሁንም ድረስ በመቀጠሉ ምክንያት የኢትዮጵያ አየር መንገድ ከብዙ የመንግስት ተቋሞች በተሻለ በላቀ ልንለው ደረጃ ጥሩ ውጤት እያስመዘገበ ያለ ተቋም ሊሆን ይችላል። ይስማማሉ በዚህ? በጣም በጣም በደንብ እስማማለሁ። እሱ ብቻ አይደለም፣ ለሌላውም መስሪያ ቤቶች ሌሎቹ ተቋሞች ሊተላለፍ የሚገባ ነው። እንደውም ግዢ መግዛት ሳይሆን ማገልገል ብሎ ቢሰራ የተሻለ መንግስት ይሆናል ብዬ አምናለሁ። ኢትዮጵያ አየር መንገድ ኤግዛምፕል ራሱ ቢወስዱ ማለት እኮ ነው። ገባ? እና ይሄ ኢንተርፌረንስ ሙከራው ቀርቷል ማለት አይደለም። ድሮም ነበረ፣ በጃንሆይ ጊዜም ነበረ። አንድ ምሳሌ ይህን ለመግለጽ አንድ ምሳሌ ልንገር። በገንዘብ በኩል ናሽናል ባንክ እኔ በነበርኩበት ጊዜ ነው፣ እንደውም ጀና ደፒቲ ሆኜ ነው ገና ናሽናል ባንክ በአዋጁ መሰረት የኢትዮጵያ አየር መንገድ የሚያመርተው የውጭ ምንዛሪ ሁሉ የኛ የውጭ ምንዛሪ አካውንት አለን እዛ መግባት አለበት። እውነታቸውን ደግሞ አዋጁ ያዛል። እንደሌላው መስሪያ ቤት እንደሌላው ድርጅት ፕራይቬት ሆነ የመንግስት ፎሬን ኤክስቼንጅ ሲፈልግ እኛ እንሰጠዋለን፣ እሱም ቢያቅተው ከሌላ ማምጠን እንሰጠዋለን። ስለዚህ እሱ የሚያመጣውንም እኛ ጋር መክተት አለበት ብሎ አቀረበ።
ይህ አቋም በደረግም ጊዜ ነበር አሁንም አለ ፕሬሸሩ አምጡ እኛ ጋር ካልገባ የሚል እኛ ደግሞ አይ እኛ ነው ጋር ቀርበን ስንሰጣቸው 2% ያስከፍላሉ ያንን ገንዘብ ወስዶ በ6% ያከራያሉ ኢንተረስት ስንጠይቃቸው ደግሞ 2% አስከፍላል ቁጭ ብሎም ሳይሰሩ 8% እኛ የምናገኘው ይባላሉ ምን ይባላል ይሄ እሺ እሱን እንኳን ይብሉ እንበል ግን አይሰጣችሁም ያሉ እንደሆነ እኛ ስራ መስራት ያቀተናል ገንዘቡንም የማግኘት ድላችን ይጠፋል ወይንም ሌሎች አየር መንገዶች እንደሚያደርጉ ልዩ ልዩ ካምፓኒ አቋቁመን በየአገሩ ያንን ገንዘብ እዛው ኩባንያ ነው ብለን እናስቀረዋለን አንድ ፈረንጅ አገር ሄደን ከኢትዮጵያ ጋር ኮኔክሽን ምንም የሌለው ሰው አሳፍረን ገንዘቡን ስንቀበል ለምን ነው ዛም እናስገባው ቤዚን ስንገዛ ግን ይሄ ኩባንያ ሆነ ያ ኩባንያ ሆነ ያኔውኑ ካልከፈልን የውሳኔውን አይጠብቅም ብላ ሰደተን ያኖይ ህጉ አይለወጥም እሺ ቆይ ህጉ ነገ ግን ኢትዮጵያ አየር መንገድ ኤግዘምፕሽን ይሰጠው ብለው ወሰኑ በዛኖይ ጊዜ ያ ውሳኔ ጸና ደርግ ሲመጣ እንደና ሞከረ እኮ ይሄንን እኔ እሱን ታሪኩን በደንብ አላውቅም እሱን ሆኖም በስንት ትግል ኤርላይንስ መውደቅ ጀምሮ ነበረ ተውት መጨረሻ ላይ ዋናው ናሽናል ባንክ ገቨርነር የሚሆነው ሰውዬ ይፈልጋል ያንን ገንዘብ እዛ እንዲገባ ይፈልጋል ስልጣን ማግኘት ይፈልጋል ለመስጠት እሱ ወሳኝ እንዲሆን ግን ስታስበው አንድ የመንግስት ቢሮክራት ይህን ነገር ኢምፖርት ከማድረግ ያን ነገር ኢምፖርት ማድረግ ይሻላል ብሎ መወሰን ስልጣን ሰጠው እኮ ማለት ነው በምን እውቀቱ እዛ ላይ ያለው ሰው እንትን ኢምፖርት የሚያደርግ ሰው ራሱ ይጠቅመኛል ብሎ የሀገርን አደገኝ የሚጠቅማል ብሎ መወሰን ብችል አንድ ነገር ነው ሪስክም አለበት ግን አንድ ሰው ለብቻ ቁጭ ብሎ እዚሁ አንድ ቦታ በተቀመጠ ሁሉን ነገር አዛለው ሲል ቦትልኔክ ይፈጠራል ዋላ መጨረሻ ላይ እሺ ግድ የለም ብሎ ቢረዳም ማስረዳቱና ምኑ ጊዜ ይፈጃል አዲሽናል ወርክ ስራ ነው የሚፈጥርበት የሚፈጥረው ቦትልኔክ ይፈጥራል ስለዚህ ለአየር መንገዱ ስራ ፈተና ነው እሱ ብቻ አይደለም አየር መንገድ ብቻ ሁሉ ያስ ቢሆን አሁን ሳስታውሳለኝ በሳን ጊዜ በጃንሆይ ጊዜ ኮመርሻል ባንክ ኦፍ ኢትዮጵያ ሱዳን ውስጥ ብራንች ነበረው ኤደን ብራንች ነበረው አሁን የለውም ለምን ምናልባት ይሄ ይሆናል ችግራቸው ይሄ ይሆናል እንደልባቸው ማድረግ ስላልቻሉ ይሆናል መታሰብ አለበት እና ምናልባት ያንን ኦቶሞ ያገኙ ኖሮ እንደ ሌላ ሁሉ ባንክ አለም ላይ ሁሉ እንደሚወዳደረው እነሱም መወዳደር ይችሉ ነበር ቴሌኮሙኒኬሽን ለምንድን ነው አገር ውስጥ ታስሮ የቀሩት አየር መንገድ ሰው ያመላልሳል ቴሌኮሙኒኬሽን ደግሞ ዴታ ያመላልሳል በብዙ የአፍሪካ ሀገራት እኮ አዳዲስ አየር መንገዶችን እያቋቋመ ነው አዎ ሲንጋፖር ኤርላይንስ ነው ሲንጋፖር ቴሌኮሙኒኬሽን ለምሳሌ የሲንጋፖር መንግስት ነው ግን የሚሰሩት ስራ ከሲንጋፖር ውጪ የት ቦታ ይሰራሉ ያስተላልፋሉ ዋይ አሁን ማክ ኮሙኒኬሽኑ ራሱ ቫያ ሳተላይት ነው አንዴ ከላከው ያው ሪፍሌክሽን ታይም ነው እንጂ እኔ አንድ ጊዜ አስታውሳለሁኝ ከቶኪዮ ኦሳካ ዊዚን ጃፓን ዴታ ትራንስፈር ሰርቪስ የሚሰጠው የሲንጋፖር ቴሌኮሙኒኬሽን ነው ጃፓን ውስጥ እነሱ ምንም ጉድለት ኖሯቸው አለም ኮምፒቲተር ሞር ኤፊሽንት ሆኖ አይተው ነው እና ኦቶኖሚ ባለመስጠት የቁጥጥር መንፈስ ያለው አድሚኒስትሬሽን መንግስት ነው ስልጣን ለነሱ መስጠት አገሪቷን ወደኋላ ያዘሱ ነው ብየነማም አሁን በኢትዮጵያ አየር መንገድ ስናየው በተለያዩ የአፍሪካ ሀገራት ውስጥ ሪጅናል ሀብስ የምንላቸውን እነዚህ ቀጠናዊ ማዕከሎችን እያቋቋመ ለምሳሌ በቶጎ አስካ የሚባል አየር መንገድ በጥምረት አቋቁሟል ከቶጎ መንግስት ጋር ማላዊም እንደዛው ዛምቢያም አሁን የናይጄሪያ ጋር ንግግር ተጀምሯል ከኮንጎም ጋር እንደዚሁ ንግግር አለ እና የኢትዮጵያ አየር መንገድ አሁን ባለው አቋሙ ከኢትዮጵያ ውጭ ወጥቶ በሌሎች አፍሪካ ሀገራት ራሱን ያበዛ ያለ ትልቅ ተቋም ሆኗል አዎ የርሶ ቁጭት ሌሎች ተቋሞቻችን በአገር ውስጥ አጥረው ለመንቀሩ
አሁን ለምሳሌ ኢትዮ ቴሌኮም ካዶ አድል በፊት የተቋቋመ ነው። አዎ እነሱም አሁን በማስተዋቂያቸው ቢሉት ያንን ነው። የኢትዮጵያ አየር መንገድ ደግሞ ከሁለተኛው ዓለም ጦርነት በኋላ የተቋቋመ ነው። አጭር ጊዜ ነው እድሜው ሲታይ 78 እና 130 አመት የተቋቋሙ ድርጅቶች ናቸው። የህዝብ ቁጥር አለው። የኢትዮ ቴሌኮም በጣም 75 ሚሊዮን ደንበኞች አሉት። የኢትዮጵያ አየር መንገድ 75 ሚሊዮን መንገደኛ ከሀገር ውስጥ የለውም። የውጭውን ግን ዓለማት ያገናኛል። እና ተቋሞቻችን እንደዚህ ወጥተው እንዲሰሩ ትልቅ ነጻነት ያስፈልጋቸዋል ከመንግስት ነው የሚሉኝ። አዎ እዚሁ ላይ የኢትዮጵያ አየር መንገድ በዛ ጊዜ የወሰዳቸውን ሀገራዊና አህጉራዊ ኃላፊነቶች የሚያስታውሷቸው ሩቅ በሆኑ ቦታዎች አየር ማረፊያዎችን በመገንባት በኪሳራም ቢሆን በመብረር ስኬጁልድ በረራዎችን በማድረግ በአፍሪካም እንደዚሁ ባያዋጣም አንዳንድ መዳረሻዎች ተከፍተው ለወደፊት ታሳቢ በማድረግ አህጉሪቱን የማገናኘት ስራ የሰራበትን አጋጣሚ በንግዱ የሄደበትን መንገድ አይተናል። አርቆ ያስባል፣ ሰዎች ያሰለጥናል፣ ብዙ ወጪ ቆጣቢ ነገሮችን ለማድረግ የሰራበትን ሂደት አይተናል። ግን በኃላፊነት ደረጃ እና የወደፊቱን ደግሞ አርቆ በማሰብ ገበያ ዛሬ ብቻ ሳይሆን ነገም የሚመጣ ነው ብሎ የሚያስብበትን የሄደበትን ፍልስፍና እስቲ አጫውቱኝ። የአገር ውስጥ በረራ የተጀመረው ልክ አየር መንገዱ እንደተቋቋመ ነው። መጀመሪያ ወደ ካይሮ ተበረረ 6 ኤፕሪል 1946 ምናልባት 7 ኤፕሪልም ሊሆን ይችላል፣ ወይም ባህር ዳርና ጎንደር ወይም እንዲህ አገር ውስጥ መብረር ተጀመረ እና ያን ጊዜ ፕራዮሪቲው የመንገድ የለም። መንግስት መኖሩን ኢትዮጵያ መንግስት መኖሩን ህዝብ የሚያይበት ሰንደቅ ዓላማ ይዞ የሚሄድ አይኮን ነበረ። ለህዝቡ ጠቅላላ ተኮመርስ በፊት ፖለቲክስ ማለት ነው፣ ጋቨርናንስ አንድነትን ለማጠናከር ኢትዮጵያ አየር መንገድ ሮል ነበረው። አሶሳ ትላለ፣ ጋምቤላ ትላለ፣ ጎባ ግኒር፣ ጎዴ አንዱ ነው። ያው ጎዴ እንኳን ወደኋላ ነው የጀመረው እና ለህዝቡ ለኢትዮጵያ መንግስት አንድ አገረ ገዥ ሲሾም እንግዲህ ያው በበቅሎ በፈረስ ነው መጀመሪያ የሚኬደው። መኪና እስኪደርስ ድረስ አየር መንገድ አክቹዋሊ ቀድሞም እዛ በሳምንት አንድም ብትሆን በረራዋ በጣም ለዚህ ትረዳ ነበረ። ትንሽ ቆይቶ ደግሞ የገበያው መጣ፣ ነጋዴው መጣ፣ ይደርስና ይገዛል። እቃ ጉዞ የእቃ እንትን ማጓጓዥ ኒድ ፍላጎት መጣ፣ እሱን ስታሟላ ሆኖም ያ የሚገባው ገቢ ወጪውን ሸፍኖም አያውቅ። የሀገር ውስጥ በረራ መጀመሪያ እኔ አስታውሳለሁኝ የሀገር ውስጥ ገበያ ወጪውን ቻለ ሲባል በደንብ እኔ አስታውሰዋል። በእኔ ጊዜ ነው ዴፒቲ ነበርኩኝ። ቴኔኮ የሚባል ኩባንያ ኦይል ኤክስፕሎሬሽን ብሎ መጣ እና በእነሱ ምክንያት የነሱ ለእነሱ የምናገለግለው አገልግሎት ለዶሜስቲክ ስለቆጠር ነው በአካውንታችን ላይ ዶሜስቲካችን ፕሮፊታብል ሆነ ብለን ለመናገር ቻል እንጂ በህዝብ በመንገደኛው ገቢ አይደለም። ገቢው ብዙ ነበር። የነሱ እቃ ያመጣሉ፣ ተውጪም ያመጣሉ፣ እዚህም እንበረላቸዋለን፣ ሰዎቻቸውንም ይለውጣሉ። ኦጋዴን ነው የሚቆፍሩት። አንድ አመት ሁለት አመት ነው የቆዩት። ከዛ ዘግተው ሄዱ። ከዛ በኋላ ቱሪዝም መጣ። ቱሪዝም ደግሞ የዚህ መጀመሪያ ሂስቶሪክ ቪው ሩት የምንለው ከአዲስ አበባ እስከ አስመራ ድረስ ትሄዳለህ። እነዚህን ጎንደር፣ ባህር ዳር፣ ላሊበላ፣ አክሱም ብለህ እዛ ትሄዳለህ። የኢትዮጵያ ታሪክ ከአክሱም ነው የጀመረ ካልክ ከድሮ ጀምረ ወደ አዲስ አበባ ትመጣለህ፣ ወይንም ወደኋላ እያይትናለህ። ትራፊክ ፍሎ ተጀመረ። ወደ ደቡብም ወደ ምዕራብም ወደ ምስራቅም ግን ብዙ መዳረሻዎች ነበሩ ተጀምረዋል። ግን ቱሪዝም ኮንትሪቢዩት ማድረግ ጀመረ እና በዛ ምክንያት እያደገ መጥቶ ያ ቴሌኮ ሲጨመርበት ፕሮፊታብል ነው ተባለ አልን። እስከዛ ድረስ ግን እንግዲህ ከ1946
እስከ 1966 እንኳን ብትለው 20 ዓመት ማለት ነው። ወደ 25 ዓመት ሰብስዳይዝ የሆነ ንቀጠለው ኢንተርናሽናልም አንስተ ነበር። አፍሪካ ልከኝ አፍሪካም እንደዚሁ በተለይ አፍሪካን ኦርጋናይዜሽን ፎር አፍሪካን ዩኒቲ የሚባለው አዲስ አበባ ከተመሰረተ በኋላ ከዛም በፊት ትንሽ ቆይቶ ኢሲኤ ነበር እና የጃንሆይ ደግሞ አፍሪካ ውስጥ ፕሬስቲጃቸው በጣም ከፍ ባለበት ጊዜ አፍሪካ ውስጥም ዓለም ላይም በሙሉ ያን ጊዜ ኢትዮጵያ አየር መንገድ አፍሪካን ከኢትዮጵያ ጋር ማገናኘት አለብን የሚለውን እንደ ሚሽን መውሰዳችንን አሳውሳለሁ። ያም ኮንትሮቨርሲ ነበረው። ይሄ ህልም ነው አይዲያሊዝም ነው ይሄ ከኤር ፎርስ የመጣ አይዲያሊስት የሚጀምረው ነገር ነው ተብሎ ስንት ክሪቲሲዝም ነበረ። እንደውም እንትንም ነበር ተቃውሞ ማለት ደግሞ ኢንድራንስም ነበረ። ግን ሀሳቡን ጃንሆይ ራሳቸው እንደዚህ ራሳቸው ይፈልጋሉ፣ በጣም ይፈልጋሉ። ለዚህ ነው እኮ እንደውም እንጂ ነው እኮ ተባረር ነበር ከስራ ዋጋ የለህም ተብለህ ተባረር ነበር አፍሪካን ዩኒቲ ውስጥ። የፀሐይ አየር ሜዳ የፕላቲኒየም ደረጃ አጋር የኢትዮጵያውያን ሀብትና ኩራት ፓን አፍሪካዊ አገልጋይ የኢትዮጵያ አየር መንገድ ነው። አፍሪካውያንን ከዓለም ዓለምን ከአፍሪካ ያገናኛል። ትናንትም ዛሬም ነገም ይበራል። የፀሐይ አየር ሜዳ የአቪዬሽን የቴሌቪዥን ዝግጅት የፕላቲኒየም ደረጃ አጋር በዘመን እየዘመነ ተደራሽ የባንክ አገልግሎቱን ለመላው ኢትዮጵያውያን በትጋት የሚያቀርበው ዘመን ባንክ ነው።